በዚህኛው ቪዲዮአችን ደግሞ የምናየው የሚሆነው ከዩኒት 5 ፓትሪዮቲዝም የወጡትን ጥያቄዎች ይሆናል ማለት ነው። ከግሬድ 11 ዩኒት 5 የወጣው የመጀመሪያው ጥያቄ ምን ይላል? አንደኛ the development of patriotic feeling requires a creating a war atmosphere, b respect for the human and democratic rights of citizens, c creating a highly inflated economic condition, d dismantling the national armed force። ስለዚህ patriotic feeling የምንላቸው ወይም ደግሞ አንድ ሀገር ወዳድ ዜጋ ሊኖሩት የሚገባው ፊሊንጎች ምን ምንድን ናቸው ነው። ስለዚህ እነዚህ ምንን ሪኳየር ያደርጋሉ? ኤ ክሪኤቲንግ ኤ ዋር አትሞስፌር፣ ዋር አትሞስፌርን የመፍጠር የፓትሪዮቲክ ፊሊንግ መሰረት ያደረገው አይደለም። የተለያዩ ኢጎሴንትሪክ የሆኑ ሰዎች ሊሆን ይችላል፣ መብታችን አልተከበረም እና በጉልበት እናስከብሯለን የሚሉ ሰዎች የሚያመጡት አይነት የሆነ አካሄድ ነው እንጂ ትክክለኛ ፓትሪዮቲክ ፊሊንግ የሚመነጭበት አንድ ሪኳየርመንት አይደለም ማለት ነው። ስለዚህ ኤ መልስ ሊሆን አይችልም። B. Respect for the human and democratic rights of citizens. This is the correct answer. ምክንያቱም patriotic feeling ዴቨሎፕ ለማድረግ ከሚያስፈልጉ ነገሮች አንድ ሰው ሀገሬን እወዳለሁ ወይም ደግሞ ለሀገሬ ተቆርቋሪ ነኝ የሚለውና democratic rights and human rights of the citizensን ማክበር ሲችል ነው ማለት ነው። ስለዚህ B ትክክለኛ መልስ ነው። C. Creating a highly inflated economic condition. ኢኮኖሚክ ኮንዲሽን ላይ ኢንፍሌሽን መፍጠር ወይም ደግሞ የዋጋ ንረት መፍጠር የአንድ patriotic feeling ወይም ደግሞ ከአንድ ፓትሪዮት የሚጠበቅ ስነ ምግባር ስላልሆነ ይሄኛውም እንደ ሪኳየርመንት ኳሊፋይ አያደርግም። ስለዚህ ሲም መልስ ሊሆን አይችልም። ዲ ዲስማንትሊንግ ዘ ናሽናል አርምድ ፎርስ፣ ማንኛውም ጥያቄ ካለ በፒስፉል ዲሞንስትሬሽን መልኩ ጥያቄያቸውን ያቀርባሉ እንጂ ቀጥታ ወደ አግሬሲቭ በሆነ መልኩ ናሽናል አርምድ ፎርስን ዲስማንትል ለማድረግ መሞከር የሚሆን ዲስማንትል ማድረግም የፓትሪዮቲክ ፊሊንግ አንድ ሪኳየርመንት ስላልሆነ ዲም መልስ ሊሆን አይችልም ማለት ነው። ስለዚህ እንደ አጠቃላይ ፓትሪዮቲዝም ምንድን ነው ስንል the feeling of love, devotion and a sense of attachment to our home country። ስለዚህ ስ ዴቨሎፕመንት ምን ነው ሪኳየር የሚያደርገው የሂውማንን ወይም ደግሞ የሲቲዝኖችን ሂውማን ኤንድ ዲሞክራቲክ ራይትን ፕሮቴክት እና ሪስፔክት ማድረግ ላይ መሰረት የሚያደርግ ስለሆነ ትክክለኛው መልስ ቢ ይሆናል ማለት ነው። ቀጣዩ ጥያቄ identify the correct statement about the meaning and nature of economic development. A. It can be achieved without plan and strategy. B. It may lead to low life expectancy. C. It has no relations with citizen standards of living. D. It's wider than the gross GDP. ስለዚህ ዴቨሎፕመንት እና ግሮት ልዩነታቸው ምንድን ነው ስንል ግሮት ሜርሊ ኢኮኖሚክ ዴቨሎፕመንት ሜርሊ ግሮት የምንለው ነገር ኢኮኖሚክ ስታትሳችን ማደጉን ብቻ ነው የሚያሳይ ግሮት የምንለው። ዴቨሎፕመንት የሚለው ነገር ግን የሚገልጸው ምንድነው የአንድ ሀገር ሲቲዝን ላይፍ ስታንዳርድ እና ላይፍ ኳሊቲ ተሻሽሏል ወይም ደግሞ ፕሮግረስ አሳይቷል የሚለው ነው ዴቨሎፕመንት ብለን የምንገልጸው። ስለዚህ ኢኮኖሚክ ዴቨሎፕመንት ምንድን ነው ለሚለው ጥያቄ ኤ ኢት ካን ቢ አቺቭድ ዊዛውት ፕላን ኤንድ ስትራቴጂ፣ ማንኛውም ፕሮግረስ ማንኛውም የታቀደበት ፕሮግረስ እንዲከሰት ፕላንና ስትራቴጂ ግድ ነው። የተለያዩ ፖሊሲዎችን የምንቀርጸውም አንድ በፕላንና በስትራቴጂ የተመራ ኢኮኖሚክ ዴቨሎፕመንት ሊሆን ይችላል፣ ፖለቲካል ፕሮግረስ ሊሆን ይችላል፣ ያንን ለማምጣት ነው። ስለዚህ ያለ ፕላንና ያለ ስትራቴጂ አቺቭ ሊደረግ የሚችል ዴቨሎፕመንት ስለሌለ ኤ መልስ ሊሆን አይችልም ማለት ነው። ቢ ኢት ሜይ ሊድ ቱ ሎው ላይፍ ኤክስፔክተንሲ፣ ኢኮኖሚክ ዴቨሎፕመንትን ማምጣታችን ወይም ደግሞ አንድ ሀገር ኢኮኖሚክሊ ዴቨሎፕ መሆኗ ላይፍ ኤክስፔክታንሲዋን ይጨምረዋል እንጂ አይቀንሱም። ይህንን ያደጉት ሀገራትና አንደር ዴቨሎፕድ ካንትሪስን ማወዳደር በቂ ነው። ባደጉት ሀገራት ላይ ላይፍ ኤክስፔክታንሲ እየጨመረ ይሄዳል። ኢኮኖሚክ ዴቨሎፕመንቱ እያነሰ በሄደ ቁጥር ደግሞ ወይም ደግሞ ኢኮኖሚክሊ አንደር ዴቨሎፕድ በምንሆንበት ጊዜ ደግሞ የሚኖረው ላይፍ ኤክስፔክታንሲ በጣም እየወረደ ይሆናል ማለት ነው። ስለዚህ ቢ መልስ ሊሆን አይችልም። ሲ ኢት ሃዝ ኖ ሪሌሽንስ ዊዝ ሲቲዝን ስታንዳርድስ ኦፍ ሊቪንግ፣ አንድ ዴቨሎፕመንትን ዲፋይን ስናደርገው ምንድን ነው ያለው የአንድ ሀገር ዜጎች ስታንዳርድ ኦፍ ሊቪንግ ወይም ደግሞ ሊቪንግ ኳሊቲያቸው ወይም ደግሞ ላይፍ ኳሊቲያቸው እንዴት ዴቨሎፕ አድርጓል ወይም ደግሞ ፕሮግረስ አሳይቷል የሚለው ነው። ስለዚህ ሪሌሽን በጣም ነው ያለው። ለምን ዴፊኒሽኑ ራሱ የሚያመለክተው ሊቪንግ ስታንዳርዱ ጨምሯል ወይም ደግሞ ተሻሽሏል ወይስ አልተሻሻለ የሚለው መሰረት ያደረገ ስለሆነ ማለት ነው። ስለዚህ ሲ መልስ ሊሆን አይችልም። ዲ it is wider than the gross GDP፣ ለምን ከግሮት ሰፋ ያለ ነው። ምክንያቱም ግሮት ሜርሊ ኢኮኖሚክ ዴቨሎፕመንት ላይ ወይም ደግሞ አንድ ሀገር ኢኮኖሚክሊ ፕሮግረስ አሳይታለች ወይስ አላሳየችም የሚለው ላይ ብቻ ነው ፎከስ የሚያደርገው። ዴቨሎፕመንት ግን እንዳጠቃላይ ከዚህ በሰፋ ሁኔታ የአንድ ሀገር ሊቪንግ ስታንዳርዱ ጨምሯል ወይም ተሻሽሏል ወይስ አልተሻሻለም የሚለው ስለሆነ ትክክለኛው መልስ ዲ ይሆናል ማለት ነው። ኢኮኖሚክ ዴቨሎፕመንት ኢትስ a process in which economic well-being and quality of life of a nation are improved ማለት ነው። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። ቀጣዩ ጥያቄ voluntarism is very important with respect to A. Involving citizens in promoting the national interest of one country. B. Developing a culture of competition among citizens. C. Not compensating shortage of resources. D. Wasting the time of citizens።
ቮለንታሪዝም ወይም ደግሞ በጎ ፈቃደኝነት የሚለው ነገር ምንድነው? አንድ አካል ምንም አይነት ቤኔፊት ሳይጠብቅ ወይም ደግሞ ምንም አይነት ፔመንት ሳይጠብቅ ኦፈር የሚያደርገው ሶሻል ሰርቪስ ነው ቮለንታሪዝም ነው። ስለዚህ ይሄ ነገር ከምን አኳያ ነው ኢምፖርታንት የሆነ ስንል ኤ ኢንቮልቪንግ ሲቲዘንስ ኢን ፕሮሞቲንግ ዘ ናሽናል ኢንትረስት ኦፍ ዋን ካንትሪ ዲስ ኢዝ ኮሬክት። ስለዚህ ትክክለኛው መልስ ኤ ነው። ለምን ቮለንቲር የሆኑ ሰዎች የሚያደርጉት ምንድነው? ናሽናል ኢንትረስትን ፕሮሞት የሚያደርጉ ስራዎች ላይ መሳተፍ ስለሆነ ማለት ነው። ስለዚህ ትክክለኛው መልስ ኤ ነው። ቢን እንይ ዴቨሎፒንግ ኤ ካልቸር ኦፍ ኮምፒቲሽን አመንግ ሲቲዘንስ። ቮለንታሪዝም የሚያስፈልገው ኮምፒቲሽንን ለመፍጠር አይደለም። በሲቲዝን መካከል ኮምፒቲሽንን ለመፍጠር ሳይሆን ለኮመን ጉድ የሚሆንን ወይም ደግሞ ለኮመን ጉድ ጥሩ የሆነ ስራ ላይ ኢንጌጅ ለማድረግ ነው የሚያስፈልገው። ስለዚህ ቢ መልስ ሊሆን አይችልም ማለት ነው። ሲ ኖት ኮምፐንሴቲንግ ሾርቴጅ ኦፍ ሪሶርስስ። ሾርቴጅ ኦፍ ሪሶርስን በተለያዩ ሜቶዶች ኮምፐንሴት ሊያደርግ ነው ቮለንታሪዝም የሚያስፈልገው። ለምን የተለያየ ሰው በጉልበቱ ቮለንቲር ሊያደርግ ይችላል፣ በገንዘቡ ቮለንቲር ሊያደርግ ይችላል፣ በእውቀቱ ቮለንቲር ሊያደርግ ይችላል። ይህም የሚያገለግለው ምንድነው? የሆነ ቦታ ላይ ያ ሪሶርስ ሾርቴጅ ያለበት ቦታ ላይ ያንን ክፍተት ለመሙላት ስለሚፈለግ ማለት ነው። ስለዚህ ሾርቴጅ ኦፍ ሪሶርስን ኮምፐንሴት ለማድረግም ነው ቮለንታሪዝም የሚያስፈልገው። ስለዚህ ሲ መልስ ሊሆን አይችልም። ዲ ዌስቲንግ ዘ ታይም ኦፍ ሲቲዘንስ። ቮለንታሪዝም ታይም ዌስቲንግ አይደለም። ለሶሻል ወይም ደግሞ ለኮመን ጉድ መስራት ታይም ዌስቲንግ ሳይሆን አንድ ፍሩትፉል የሆነ ኤክስትራ ካሪኩለር አክቲቪቲ ነው። ስለዚህ ትክክለኛው መልስ ኤ ይሆናል ማለት ነው። ቀጣይ ጥያቄ which one of the following can be classified as a good quality of patriots? A ignoring the laws of the land, B not to be professional and ethical, C respecting the democratic and human rights of others, D giving up the secrets of the country. ስለዚህ የአንድ ፓትሪዮት ጉድ ኳሊቲዎች ምን ምንድን ናቸው ስንል ኤ ignoring the laws of the land የዛን ስቴት ሎ ኢግኖር ማድረግ ሳይሆን ሪስፔክት እና ኦቤ በማድረግ ነው የሚታወቁት። የአንድ ፓትሪዮቲክ ሲቲዝን ጉድ ኳሊቲው ሪስፔክቲንግ ዘ ሎስ ኦፍ ዘ ላንድ ስለሆነ ኤ መልስ ሊሆን አይችልም። ቢ ኖት ቱ ቢ ፕሮፌሽናል ኤንድ ኤቲካል። ፓትሪዮቶች ኤቲካል ሊሆኑ ይገባል፣ ሪዝናል ሊሆኑ ይገባል፣ እንዲህ ነው ፕሮፌሽናል ሊሆኑ ይገባል። ስለዚህ ይህም ጉድ ኳሊቲ ኦፍ ፓትሪዮትስ አይደለም። ስለዚህ ቢም መልስ ሊሆን አይችልም። ሲ ሪስፔክቲንግ ዘ ዴሞክራቲክ ኤንድ ሂውማን ራይትስ ኦፍ ዘ አዘር ወይም ደግሞ የሌሎችን ሲቲዝኖች የሌሎችን ፒርስ ወይም የሌሎችን ኮሊጎች ሊሆን ይችላል የእነሱን ሂውማን እና ዴሞክራቲክ ራይት ሪስፔክት ማድረግ የአንድ ፓትሪዮት ጉድ ኳሊቲ ስለሆነ ትክክለኛው መልስ ሲ ይሆናል ማለት ነው። ሌሎች ኳሊቲዎችስ አሉ ወይ ስንል ለምሳሌ ዲፌንዲንግ ዘ ካንትሪ አንድ የፓትሪዮት አንድ መገለጫ ነው። አገሬን እወዳለሁ የሚል ሰው አገሩ በሚያስፈልግባት ጊዜ ለሀገሩ ደም መስጠት ሊሆን ይችላል። ለሀገሩ በሚችለው መልኩ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በእውቀት ሊሆን ይችላል። በዛ ሀገሪቱ መደገፍ መቻሉ የአንድ ፓትሪዮት ጉድ ኳሊቲ ነው። ስለዚህ ሲ ትክክለኛው መልስ ይሆናል ማለት ነው። ዲ ጊቪንግ አፕ ዘ ሲክሬት ኦፍ ዘ ካንትሪ ትሬተር መሆን ወይም ደግሞ የአንድን ሀገር ከባባድ ሚስጥሮች ሊሆን ይችላል ከቀላል ጀምሮ እስከ ከባባድ ሚስጥሮች ድረስ ሚስጥር ተብሎ እስከተያዙ ድረስ እነሱን ለሌሎች ሰርድ ፐርሰን ወይም ደግሞ ለሶስተኛ ወገን ዲስክሎዝ ማድረጉ አንድ የፓትሪዮቲክ ሲቲዝን ጉድ ኳሊቲ አይደለም። ስለዚህ ዲ መልስ ሊሆን አይችልም። ትክክለኛው መልስ ሲ ይሆናል ማለት ነው። ቀጣይ ጥያቄ These days patriots are boldly expected to be concerned beyond military battles and engage with A working hard to expand Ethiopia's wealth, B leaving the country when needed most, C serving the interests of other countries at Ethiopia's cost, D promoting Euro-American culture. ስለዚህ ፓትሪዮት ለምን አሁን ሁለት አይነት ፓትሪዮቲዝም አለ። ትራዲሽናል ፓትሪዮቲዝም አለ፣ ሞደርን ፓትሪዮቲዝም አለ። ትራዲሽናል ፓትሪዮቲዝም ከዚህ በፊት ወይም ደግሞ በጥንት ጊዜ የነበረው አይነት ፓትሪዮቲዝም ነው ስሙ እንደሚገልጸው። በምንድነው በዛን ጊዜ ፓትሪዮቲዝም ወይ ደግሞ አገር ወዳድነት የሚገለጸው ስንል አገር በኤክስተርናል ኢንቬዥን በሚያጋጥማት ጊዜ ራስን መስዋዕት ማድረግ ሂዶ በመከላከል ነው በዛን ጊዜ ፓትሪዮቲዝምን የሚገልጹበት ሜተድ። ሞደርን ፓትሪዮቲዝም ላይ ግን ወርኪንግ ፎር ዘ ኮመን ጉድ እና ወርኪንግ ሃርድ ፎር ዘ ዴቨሎፕመንት ኦፍ ዘ ካንትሪ አንድ ፓትሪዮቲክ ሲቲዝን ዋና መገለጫ ጉድ ኳሊቲው ነው። ስለዚህ ልዩነቱ ይሄ ነው። ስለዚህ ምን ይላናል? These days patriots are broadly expected to be concerned beyond military battles, unlike the traditional patriotism ማለት ነው, and engage with A working hard to expand Ethiopia's wealth. This is the correct answer. ጠንክሮ መስራት ኢትዮጵያን ወደ ተሻለ ዴቨሎፕመንት ስቴጅ ወይም ደግሞ ሞር ወደ ዴቨሎፕድ ካንትሪስ እንድትሄድ ከሰርድ ወርልድ ካንትሪ ወጣ ወደ ፈርስት ወርልድ ካንትሪ እንድትሄድ የሚያስችላትን ጉዞ ማስጀመርና እዛ ላይ ተሳታፊ መሆን ነው የአንድ ፓትሪዮቲክ ሲቲዝን ጉድ ኳሊቲ። ስለዚህ ትክክለኛው መልስ ኤ ይሆናል ማለት ነው። ቢ ሊቪንግ ዘ ካንትሪ ዌን ኒድድ ሞስት አገራችን በምጠራን ጊዜ ወይም ደግሞ ለሀገራችን አስፈላጊ በሆነበት ጊዜ እኛ ጥለን የምንሄድና አምንሸሽ ከሆነ ያ የፓትሪዮቲክ ሲቲዝን ኳሊቲ ሳይሆን የትሬተር ወይም ደግሞ ባንዳ ብለን የምንገልጸው አካል የነሱ ትሬት መገለጫ ነው። ስለዚህ ቢ መልስ ሊሆን አይችልም።
ሲ serving the interest of other countries at Ethiopia's cost ኢትዮጵያን እንደሚጎዳ ያወቀን የኛን ኮመን ጉድና ናሽናል ኢንትረስትን እንደሚጎዳ ያወቀን at that cost የሌሎችን ኢንትረስት ማስጠበቁ ይሄን የፓትሪዮቲክ ሲቲዝን ኳሊቲ ወይም ትሬት አይደለም። ስለዚህ ሲም መልስ ሊሆን አይችልም። ዲ promoting your American culture የኢትዮጵያን ካልቸር ማስጠበቅ እየቻለን ይሄንን ትተን የሌሎችን የአሜሪካኖችን ወይም የአውሮፓውያኖችን ካልቸር አምተን እዚህ ጋራ ኢንካልኬት እናድርግ ብንል እሱ ተገቢ ሆነ ስራ ስላልሆነ የፓትሪዮቲክ ሲቲዝን መገለጫ ኳሊቲ አይደለም። ስለዚህ ትክክለኛው መልስ ኤ ይሆናል ማለት ነው። ቀጣዩ ጥያቄ one of the following contributes to the building of patriotism. A. Exploiting citizens' rights. B. Always using peaceful means to solve disagreements. C. Considering differences as a threat. D. Celebrating the country's stories than through history. ስለዚህ ፓትሪዮቲዝም ወይም ደግሞ አገር ወዳድነትን ለመገንባት የሚያስፈልጉ ነገሮች ምንድን ናቸው? ታሪክን ማወቅ አንድ ወሳኝ ነገር ነው። ምክንያቱም ታሪክና ትርክትን ለይቶ ማወቁ ወይም ደግሞ ፋብሪኬሽን የሆኑትንና ትሩ ሂስትሪውን ለይቶ ማወቁ ስቶሪውን ከሂስትሪ መለየት መቻላችን አንድ አገራችንን ማወቅ ከቻለን ምክንያቱም አንድ ሰው አንድን ነገር እወዳለሁ ሲል ያንን ነገር ከመውደድ በፊት ማወቅ ይቀድማል። ስለዚህ አንድ ሰው አገሩን ከመውደድ በፊት አገሩን ጠንቅቆ ሊያውቅ ስለሚገባ ሂስትሪን ከስቶሪ ለይቶ ማወቁ ወይም ደግሞ ታሪክን ከትርክት ለይቶ ማወቁ ለአንድ ዜጋ ፓትሪዮቲክ ፊሊንግ ውስጡ ላይ እንዲፈጠር አንድ ፋውንዴሽን የሚጥል ነው ማለት ነው። ስለዚህ ኤክስፕሎይቲንግ ሲቲዝንስ ራይትስ የዜጎችን መብት ኤክስፕሎይት ማድረግ የፓትሪዮቲዝምን ቢልድ ለማድረግ አይጠቅም። ስለዚህ ኤ መልስ ሊሆን አይችልም። ቢ always using peaceful means to solve disagreements. This is the correct answer. ምክንያቱም ኮንፍሊክት በሚፈጠርበት ጊዜ ብዙ ሰው ካለ ብዙ አይነት ኢንትረስት አለ ማለት ነው። which means ብዙ አይነት ኢንትረስት አለ ማለት ደግሞ አንዱ ማስጠበቅ የሚፈልገው ኢንትረስት እና ሌላው ማስጠበቅ የሚፈልገው ኢንትረስት ስለሚላይ በዛ መሃል ዲስፒዩት ወይም ኮንፍሊክት ይፈጠራል። ስለዚህ እነዚህ ኮንፍሊክቶች በሚፈጠሩበት ጊዜ ፒስፉል ሚንስ ኦፍ ሪዞሉሽን ስንከተል አንድ ሰው አገሩ ላይ ቢሎንጊንግነስ እንዲሰማው ያደርጋል። which means በዛ ጊዜ ፓትሪዮቲክ ፊሊንግ እየፈጠርንበት ፋውንዴሽን እየጣልንለት እንሄዳለን ማለት ነው። ስለዚህ ትክክለኛው መልስ ቢ ይሆናል። ሲ considering differences as a threat ልዩነትን እንደ ጌጥ ልዩነትን እንደ ሶርስ ኦፍ ፓወር ነው እንጂ ማየት ያለብን እንደ ትሬት እንደ አደጋ የምናያቸው ከሆነ ፓትሪዮቲዝምን ቢልድ ለማድረግ ምንም አይነት ኮንሲደራብል የሆነ ኢፌክት ወይም ደግሞ ኮንሲደራብል የሆነ ኮንትሪቢዩቲንግ ፋክተር አይኖራቸውም። ስለዚህ ሲም መልስ ሊሆን አይችልም ማለት ነው። ዲ celebrating the country's stories than through history አንድ ሀገር ላይ የሚወሩትን ትርክቶችን ሳይሆን ይበልጥ ቫልዩ ልናረጋቸው የሚገባው ይበልጥ ዋጋ ልንሰጣቸውና ማንነታችንን ወደ ኋላ መለስ ብለን እንድናይ ልናረጋባቸው የሚገባው ትርክቶችን ወይም ስቶሪዎችን መሰረት አድርገን ሳይሆን ትሩ ሂስትሪ መሰረት አድርገን ነው። ስለዚህ ዲም መልስ ሊሆን አይችልም። ከሂስትሪ በበለጠ መልኩ ስቶሪን ሳይሆን ሴሌብሬት ማድረግ ያለብን ከስቶሪ በበለጠ መልኩ ትሩ ሂስትሪ ነው ሴሌብሬት ልናረግና ልንከተል አስ ሶሊድ ኤቪደንስ ልንጠቀመው የሚገባ። ስለዚህ ዲም መልስ መሆን አይችልም። ትክክለኛው መልስ ቢ ይሆናል ማለት ነው። ቀጣይ ከግሬድ 12 ወደ ወጡ ጥያቄዎች እንሄዳለን። የመጀመሪያው ጥያቄ የሚለው ኢትዮጵያ is known in the international stage for being A. unfriendly to Arab neighboring states, B. a member of OPEC, C. a symbol of independence, D. a founder of socialist ideology. ኢትዮጵያ in the international stage ከምታወቅባቸው ነገሮች አንዱ ኢንዲፔንደንስ ወይም ደግሞ በኮሎኒያሊዝም ጊዜ ራሷን ከኤክስተርናል ኢንቬዥን ዲፌንድ ማድረግ የቻለች አገር ናት። ብቸኛዋ ልንላት እንችላለን። ምክንያቱም በዛ ጊዜ ሌሎች ኢንዲፔንደንት የነበሩት አካላት ራሳቸውን ፋይት ባክ አድርገው ሳይሆን ከኤክስተርናል ኢንቬዥኑ በተለያዩ ፖለቲካል ምክንያቶች ነው። እዛ ውስጥ አንገባም። ነገር ግን ኢትዮጵያ ራሷን ዲፌንድ አድርጋ ከአፍሪካኖች ወይም ደግሞ ለጥቁሮች ማሳያ ሲምቦል ኦፍ ኢንዲፔንደንስ እንዳጠቃላይ ዓለማችን ላይ ለነበሩት አንደር ኮሎኒያል ታይራኒ ለነበሩት ሀገራት እንደ ሲምቦል ኦፍ ኢንዲፔንደንስ አገልግላ እነሱም ላይ ይሄንን ነገር ኢግናይት ማድረግ የቻለ ይሄንን ፊሊንግ እነሱም ላይ ስፓርኪንግ መፍጠር የቻለ አንድ ሲምቦል መሆን የቻለች ሀገር ናት። ስለዚህ ኢንተርናሽናል ስቴጅ ላይ የምትታወቀው ኤ unfriendly to Arab neighboring states በዚህ አይደለም የምትታወቀው ከኔበሪንግ ስቴቶች ጋር ባላት unfriendly ሪሌሽንሺፕ አይደለም የምትታወቀው። ስለዚህ ይሄም መልስ መሆን አይችልም። a member of ኦፔክ የዘይት አምራች ሀገራት ወይም ደግሞ የነዳጅ ዘይት ስንል የተፈጥሮ ነዳጅ የሚለውን ለመግለጽ ነው። የነሱ ዩኒየን ነው። ስለዚህ እዛ ውስጥ ያለችበትም። ስለዚህ ቢ መልስ ሊሆን አይችልም። ሲ a symbol of independence ትክክለኛው መልስ ይሄ ነው። ምክንያቱም በኮሎኒያሊዝም ኤራ ጊዜ ራሷን ከኤክስተርናል ኢንቬዥን ዲፌንድ አድርጋ ማቆየት የቻለች ብቸኛው ሀገር ስለነበረች ማለት ነው። ስለዚህ ትክክለኛው መልስ ይሄ ነው።
ዲ a founder of socialist ideology ሶሻሊስት አይዲዮሎጂን ኢትዮጵያ የሚያገባት ነገር የለም። ይሄ ማለት ፋውንዴሽኑ ላይ እሱ አይደለችም። ተከትለው ነበር ወይ? አዎ ተከትለው ነበር። በደርግ ጊዜ ሶሻሊስት አይዲዮሎጂ ነበር የምንከተለው። ስለዚህ ዲ መልስ ሊሆን አይችልም። ትክክለኛው መልስ ሲ ይሆናል ማለት ነው። ሲምቦል ኦፍ ኢንዲፔንደንስ። ቀጣዩ ጥያቄ ደግሞ ምን ይላል? While the countries of the world cooperate for the common good among themselves, they must always avoid A. Work closely and fight the threats of international terrorism. B. Focusing on competition rather than cooperation. C. Joining the United Nations and working for global security. D. Through UNESCO protecting and preserving heritage. ስለዚህ አገራት እንዳጠቃላይ በግሎባላይዜሽን ሊሆን ይችላል፣ ለኢኮኖሚክ ሪዝን ሊሆን ይችላል፣ ለፖለቲካል ሪዝን ሊሆን ይችላል፣ ለሶሻል ሪዝን ሊሆን ይችላል። ኮኦፕሬት በሚያደርጉበት ጊዜ ሪሌሽን በሚፈጥሩበት ኤክስተርናል ሪሌሽን ሆልድ በሚያደርጉበት ጊዜ ሊኖራቸው ከሚገባው ነገሮች ውስጥ የማይካተተው የትኛው ነው? ወርክ ክሎዝሊ ኤንድ ፋይት ትሬትስ ኦፍ ኢንተርናሽናል ቴሮሪዝም። ይሄኛው አቮይድ ማድረግ ሳይሆን ሞር ሳፖርት ሊያደርጉት የሚገባ ነገር ስለሆነ ይሄኛው መልስ ሊሆን አይችልም ማለት ነው። ቢ ፎከሲንግ ኦን ኮምፒቲሽን ራዘር ዳን ኮኦፕሬሽን። ይሄኛው ትክክለኛው መልስ ነው። ምክንያቱም አገራት የእርስ በርስ ግንኙነታቸው ጊዜ ምንድነው ሊኖራቸው የሚገባው መንፈስ የውድድር መንፈስ ሳይሆን የመተባበር መንፈስ ነው። ምክንያቱም ውድድር ከሆነ አንዱ የአንዱ የበላይነትን ያመጣና በኋላ ላይ አንዱ ላይ ዲፔንደንት እንዲሆን የሚያደርገውን የሆነ ፊሊንግ እና አንዱ ላይ ሱፐሪየር እንዲሆን ስለሚያደርገው ይሄኛው ተገቢ አይደለም። ስለዚህ ከኮምፒቲሽን ይልቅ ኮኦፕሬሽንን ተጋግዞ ወደ ላይ ማደግን አብሮ ማደግን እሱን ነው ሊከተሉት የሚገባው። ስለዚህ ትክክለኛው መልስ ቢ ይሆናል ማለት ነው። ሲ ምን ይላል? joining the United Nations and working for global security። ይሄም ሊያደርጉት የሚገባ ነው። አገራት በኤክስተርናል ሪሌሽናቸው ላይ ዩናይትድ ኔሽንን ጆይን አድርገው ለግሎባል ሴኩሪቲ ሊሰሩት የሚገባ ነገር ነው እንጂ አቮይድ ሊያደርጉት የሚገባ ነገር ስላልሆነ ሲ መልስ ሊሆን አይችልም ማለት ነው። through UNESCO protecting and preserving heritages። ይሄም መልስ ሊሆን አይችልም። ምክንያቱም እነዚህ ኤ ሲ እና ዲ አገራት ኤክስተርናል ሪሌሽንን በሚያከናውኑበት ጊዜ ሊያደርጓቸው የሚገቡ ነገራቶች ናቸው። የተጠየቅነው ግን አቮይድ ሊያደርጉት የሚገባ ነገር የትኛው ነው ስለሆነ ትክክለኛው መልስ ቢ ይሆናል ማለት ነው። ቀጣዩ ጥያቄ select the duties of patriots from the given alternatives. A. Entertaining their own preferable way of thinking. B. Advancing individual-centered economic interest. C. Forwarding criticism when policies are not sound. D. Standing against human and democratic rights. ስለዚህ ፓትሪዮቶች ሊያደርጉት የሚገባው ዲዩቲ ወይም ደግሞ ሊወጡት የሚገባው ሪስፖንሲቢሊቲ የትኛው ነው? Entertaining their own preferable way of thinking ይሄ ዲዩቲያቸው አይደለም። ምክንያቱም እነሱ ስለተመቻቸው ብቻ አይደለም አንድን ቶት ፓተርን ሊከተሉ የሚገባው ያ ነገር ለኮመን ጉድ ጥሩ ነው ወይስ አይደለም። ስለዚህ ያንን መሰረት አድርገው ነው። ስለዚህ ኤ መልስ ሊሆን አይችልም፣ ዲዩቲ ወይም ግዴታቸው አይደለም። ቢ አድቫንሲንግ ኢንዲቪጁዋል ሴንተርድ ኢኮኖሚክ ኢንትረስት። ኢንዲቪጁዋል ሴንተርድ መሆን የለበትም፣ ሶሳይቲ ሴንተርድ መሆን ያለበት የራስን ጥቅም። ምክንያቱም ምንጊዜም ከኢንዲቪጁዋል ኢንትረስት የማን ኢንትረስት ይቀድማል? ፐብሊክ ኢንትረስት ስለሚቀድም ቢ መልስ ሊሆን አይችልም ማለት ነው። ሲ ፎርዋርዲንግ ክሪቲሲዝም ወይም ፖሊሲስ አር ኖት ሳውንድ። ይሄ ትክክለኛው መልስ ነው። ምክንያቱም ማንኛውም ፖሊሲ የሚወጣ ፖሊሲ ኢኮኖሚክ ፖሊሲ ሊሆን ይችላል፣ ፎሬን ፖሊሲ ሊሆን ይችላል። ያ ነገር ሳውንድ ካልሆነና ሎጂካሊ በሎጂካል ሪዝኒንግ ታይቶ ኮሬክት ወይም ደግሞ ሳውንድ ካልሆነ ያንን ነገር ፎርማል የሆነ ክሪቲሲዝም ማቅረብ የፓትሪዮቲክ ሲቲዝን ዲዩቲ ነው። ስለዚህ ትክክለኛው መልስ ሲ ይሆናል ማለት ነው። ዲ ስታንዲንግ አጌንስት ሁማን ኤንድ ዴሞክራቲክ ራይትስ። አጌንስት ሁማን ኤንድ ዴሞክራቲክ ራይትስ መቆም የሚገባው ሁማን ዴሞክራቲክ ራይትስ እንዲከበሩና ፕሪዘርቭ እንዲደረጉ ሞር ሳፖርታቸው ነው ሊሰጡ የሚገባው እንጂ እነዛን ሊቃወሙና ከነሱ በተቃራኒ ሊቆሙ አይገባም ማለት ነው። ስለዚህ ፓትሪዮቲክ ሲቲዝኖች ካለባቸው ዲዩቲዎች ውስጥ ሀገራቸው መጠበቅ ሊሆን ይችላል፣ ፋይቲንግ አጌንስት ኮራፕሽን አለ፣ እንዲሁም ደግሞ ፎርዋርዲንግ ክሪቲሲዝም ሆን ወይም ፖሊሲስ አር ኖት ሳውንድ። ስለዚህ እነዚህ የፓትሪዮቲክ ሲቲዝን ዲዩቲዎች ስለሆኑ ትክክለኛው መልስ ሲ ይሆናል ማለት ነው። ቀጣይ ጥያቄ ደግሞ ምን ይላል? Thinking as a global citizen, patriots can show their commitment to the international community through A. Being an advocate of an isolationist foreign policy. B. By taking sides between conflicting groups. C. Taking a strong position against terrorism. D. Being an international tourist. ስለዚህ as a global citizen ፓትሪዮቶች ሊያሳዩት የሚገባ ይሄ ማለት እንዳጠቃላይ ለኮመን ጉድ ስንል ለአገርም አሁን በአገር ሳይሆን ኮንፋይን የተደረገው እንዳጠቃላይ እንደ ዓለም እንዳጠቃላይ ለሂውማን ቢንግ ሊያደርጉት ከሚገባ ነገሮች ውስጥ ምንድን ናቸው ነው።
being an advocate of an isolationist foreign policy ይሄኛው መልስ ነው አይችልም። ምክንያቱም isolationist foreign policy ማለት ከማንም ኤክስተርናል ባዲዎች ጋር ወይም ደግሞ ከማንም ኤክስተርናል ስቴቶች ጋር ምንም አይነት ግንኙነትን አልፈልግምና ራሴን ችዬ አይዞሌት አድርጌ ራሴን እቀመጣለሁ የሚለው ይሄንን አድቮኬት ወይም ደግሞ ሊደግፉት አይገባም። ስለዚህ ኤ መልስ ሊሆን አይችልም። ቢ by taking sides between conflicting ግሩፖች ላይ ለአንዱ መወገን ሳይሆን ተገቢው ሁለቱንም ማስቀምጦ ሚዲయేተር መሆን ወይም ደግሞ ሁለቱንም ማስቀምጦ ኔጎሽዬተር መሆን ነው እንጂ ለአንዱ ወግኖ አንዱን አታክ ማድረግ ወይም ደግሞ ለአንዱ ወግኖ አንዱን ዲፌንድ ማድረግ ተገቢ አይደለም ማለት ነው። ስለዚህ ቢ መልስ ሊሆን አይችልም። ሲ taking a strong position against terrorism this is the correct answer ምክንያቱም ፓትሪዮቶች as a global citizen ጂኖሳይድን ፋይት ሊያደርጉ ይገባል፣ ቴሮሪዝምን ፋይት ሊያደርጉ ይገባል፣ ኢሌጋል ትሬድን ፋይት ሊያደርጉ ይገባል። እንዳጠቃላይ ለሂውማን ቢንግ ዴትሪመንታል የሆኑ አክቲቪቲዎችን ፋይት ባክ ሊያደርጉ ስለሚገባ ትክክለኛው መልስ ሲ ይሆናል ማለት ነው። ዲ being an international tourist መሆን ለሂውማን ቢንግ as a whole ምንም አይነት ያን ያህል ተገቢ ሆነ ወይም ደግሞ ያን ያህል ኮንሲደራብል የሆነ ኢምፖርታንስ ስለሌለው ትክክለኛው መልስ ሲ ይሆናል ማለት ነው። ቀጣዩ ጥያቄ ደግሞ ምን ይላል? An individual can contribute in maintaining international peace through A. Supporting nuclear proliferation, B. Developing a culture of competitions among citizens, C. Giving a deaf ear to what is going on in the world, D. Uniting to the common cause for peace and prosperity. ስለዚህ አንድ ኢንዲቪጁዋል ለኢንተርናሽናል ፒስን ወይም ደግሞ ዓለም አቀፍ ሰላምና ሴኩሪቲን ለማስጠበቅ ኮንትሪቢዩት ሊያደርግ የሚችለው በምን አይነት መንገድ ነው? ሰፖርቲንግ ኒውክሊየር ፕሮሊፈሬሽን የሚለው ነገር ወይም ደግሞ የተለያዩ ዌፐነሪዎችን እንዲበለጽጉ ወይም ደግሞ እነዛ ነገሮች በብዛት እንዲሰሩ ሰፖርት ማድረጉ ለኢንተርናሽናል ፒስ ያን ያህል ጠቀሜታ የለውም። እንደውም የተለያዩ ለፖለቲካል ኢሹ ማስፈጸሚያ ሲሆንና አንዱ አንዱን የሚያስፈራራበት ሚንስ ሲሆን ነው እየታዘብን ያለ ነው። ስለዚህ ኤ መልስ ሊሆን አይችልም። ቢ developing a culture of competitions among citizens ይሄኛው መልስ ሊሆን አይችልም። ምክንያቱም በሲቲዝኖች መካከል የኮምፒቲሽንን መንፈስ ሳይሆን ሊያሳድሩ የሚገባው የኮኦፕሬሽን ወይም ደግሞ የመተባበር መንፈስ ነው ሊያሳድሩ የሚገባው። ስለዚህ ቢም መልስ ሊሆን አይችልም ማለት ነው። ሲ giving a deaf ear to what is going on in the world ዓለማችን ላይ እየተከሰተ ላለው ነገር ክሪቲካሊ ክሪቲሳይዝ ለማድረግ የዴፍ ኢር ሰው መሰጠት ያለበት ኦል ኢርስ ሆነው ነው ያንን ነገር ሊከታተሉ የሚገባውና ለዛ ነገር ሳውንድ የሆነ አርጊመንት ከሆነ የቀረበው ያንን ነገር ሊደግፉ፣ አንሳውንድ የሆነ አርጊመንት ከሆነ ደግሞ አይ እንደዚህ መደረግ የለበትም ብለው ሞር ሎጂክሊ ክሪቲሳይዝ ሊያደርጉ ይገባዋል ማለት ነው። ስለዚህ ያንን ነገር ባልሰማ ማለፉ ተገቢ የሆነ ፓትሪዮቲክ ፊሊንግ ስለማይሰጥ ሲ መልስ ሊሆን አይችልም ማለት ነው። ስለዚህ ትክክለኛው መልስ ዲ ይሆናል ማለት ነው። ዲ ምን ይላል? ዩናይቲንግ ቱ ዘ ኮመን ኮዝ ፎር ፒስ ኤንድ ፕሮስፐሪቲ ምክንያቱም ኢንተርናሽናል ፒስን ለማምጣት ኮመን ጉድን እንዳጠቃላይ ለሂውማን ቢንግ ኮመን ጉድ ፎር ፒስ ኤንድ ፕሮስፐሪቲ የሆነው ነገር ከዛ ጋራ ሚት የሚያደርጉ ኢንተረስቶችን ማራመድ ስለሚገባቸው ዲ ትክክለኛው መልስ ይሆናል ማለት ነው። ቀጣዩ ጥያቄ all are global crimes except A. drug, illegal weapons and human trafficking, B. armed rebellion against the national government, C. the national defense force, D. warmongering against neighboring ethnic groups። ስለዚህ ግሎባል ክራይም የምንላቸው ነገሮች ከምላቸው ውስጥ የማይካተት የትኛው ነው? ባይ ዲፎልት ይሄኛው መልሱ ሲ ነው። ምክንያቱም ናሽናል ዲፌንስ ፎርስ አንደኛ ነገር ግሎባል ክራይም አይደለም፣ ኢንስቲትዩሽን ነው። አንድ ነገር የሚጠብቀው ዲፌንስ ፎርስ። ስለዚህ ሲ ነው መልሱ የሚሆነው ማለት ነው። ምክንያቱም ናሽናል ዲፌንስ ምንድነው ብለናል? ኢንስቲትዩሽን ነው እንጂ ክራይም አይደለም። ሌሎቹ ድራግ፣ ኢሌጋል ዌፐንስ፣ ሂውማን ትራፊኪንግ፣ አርምድ ሪቤሊያን ይህም በተገቢ መንገድ ዲሞንስትሬሽን አቅርቦ በተለያዩ በህዝብ ምርጫ ሊከሰትና ስልጣን መንጠቅና ስልጣን መቀበል ሲቻል በአመፅ የሚሆን ነገር ስለሌለ ቢም ግሎባል ክራይም። ዲ ዋርሞንገሪንግ አጌንስት ኔይበሪንግ ኤትኒክ ግሩፕስ ዋርሞንገሪንግ የምንለው ነገር ጀስት ጠብ ፍለጋ ማለት ነው። ወይም ደግሞ ጦርነትን የምንፈልገው የተለያዩ ነገሮችን የተለያዩ ኢንትረስቶችን በጦርነት ነው ብቻ ማሳካው ብለው ማሰብ ወደ ጦርነት የሚገፋፋ ሰው ዋርሞንገር እንለዋለን። ስለዚህ ዋርሞንገሪንግ ግሎባል ክራይም ስለሆነ ትክክለኛው መልስ ሲ ይሆናል ማለት ነው።